ከዚህ በፊትም በጣም ጥልቼ ሳነሳ የነበረው የተለያዩ መድረኮች ላይ ቃናን እጠላለሁ ነው ይቅርታ አድርጉልኝ የምትወዱ ልትኖሩ ትችላላችሁ ቃና የተማሪዎችን የጽናት ጊዜ የገደለና ተማሪዎቻችን ውጤታማ እንዳይሆኑ ያደረገ እንደው ቤቲንግን እንደ ስራ ፈጠራ ተወሰደ ተብሎ ቢታሰብ እንኳን ያመጣውን ገቢና የደረሰውን ችግር ብናይ ችግሩ ነው የሚበልጠው እኛ የማህበረሰቡ ችግር እኛ እንዴት የማይበለከት የመንግስት ተቋም ነው የሚመለከተው ወገኖቻችን ናቸው እኛ ገቢ አይደለም ታርጌታችን ዋና ገቢ አይደለም ገቢ ተብሎ ነው የሚነሳው ዘመናዊ የሆነ ጨዋታዎችን ማምጣት ሰው እንዲዝናና ማድረግ ኃላፊነት በሚሰማው መልኩ ዲል ነው የምንፈልገው ኬንያ ከፍተኛ ገቢ ሲያስገባላት የነበረውን የአበባ ምርት ስትዘጋ እንዳለ ወደ ኢትዮጵያ ነው የመጣው ተቀመውናል አልጠቀሙንም የዚህ መድረክ ክርክል አላደርገው ምክንያቱም ብዙ ጊዜ የኢትዮጵያ ፓርላማ ሲወያይበት ስለነበረ ማለት ነው ሌላው በጽሁፍ ውስጥ የእስራኤል ድል ፈጠራ ተብሎ ነው ለ አወራራጆች ፍቃዱ የተሰጠው ነው የእስራኤል ድል ፈጠራ ተብሎ ፍቃዱ ሲሰጥ ጥቅሙና ጉዳቱ በንጽጽር ውስጥ አይገባም ወይ እንግዲህ ሌላ ሀገር ተመክሮም ታይቶ እነዛ ተዘክቶ ወደዚህ ከመጡ እኛ ሳገር ለምንድን ነው ትውልዱን ማስቀደም ያልተቻለው የትውልዱ ይጣፈንታ በመንግስት እጅ የወደቀ ነው አሁን ሁለት ነገሮችን ነው እዚህ ለግላይ ማንሳት የሚፈልገው ከዚህ በፊትም በጣም ጥልቼ ሳነሳ የነበረው የተለያዩ መድረኮች ላይ ቃናን እጠላለሁ ነው ይቅርታ አድርጉልኝ የምትወዱ ልትኖሩ ትችላላችሁ ቃና የተማሪዎችን የጽናት ጊዜ የገደለና ተማሪዎቻችን ውጤታማ እንዳይሆኑ ያደረገ ተማሪዎቻችን በጽናት በፈጠራ በአዳዲስ ክህሎት ውስጥ እንዳይወጡ እንዳያርፉ ያደረገ ነው ብለን ነው ስንከራከር የነበረው ቁማር ተጨመረበት ይሄ ደግሞ በመንግስትም ይሁንታ አግኝቶ ፍቃድ የተሰጠው ማለት ነው ያኛውም ያው ነው ቃናም ቢሆን 24 ሰዓት ፊልም የምታይበት ትዳር ያፈረሰ ሴቶችና ህጻናት ምናልባት በቃና ምክንያት ወደ እናንተ ተካሰው የመጡትን ሴቶች ቁጥር ይዛችሁ ሊሆን ትችላላችሁ ስለማቅ ማለት ነው እኔ ስለ ቁማር የሰማሁት ፋና 90 ደቂቃ ላይ ጧት ወደ ቢሮ ሲሄድ መኪና ውስጥ ሰምቼ ነው ይሄ ቁማር መኖሩንም የምኖርበት አካባቢ ከኔ ፊት ለፊት አንድ ሆቴል ቤት አለ ይጮሃል ሁልጊዜ እኛ እኔ ብዙም አልከታተልም ስፖርት ልጆችም በዛም ናቸው ግን 8 ሰዓት ስነቃ ጮህ ተሰማለሁ እስከ 8 ሰዓት የሚያመሽ ባለ ትዳር ወዴት ነው የሚሄደው ከዛ ወጥቶ ልጆቹ ምንድነው ከሱ ህይወት የሚማሩት እስከ 8 ሰዓት የሚያመሽ መምህር ጧት እንዴት ቆሞ ነው የሚያስተምረው ተማሪዎቹ እስከ 8 ሰዓት የሚያመሽ ተማሪ የቤት ስራውን የሚሰጡትን ፕሮጀክቶች እንዴት ነው የሚሰራው እስከ ህይወት መጠፋፋት እኮ እየደረሰ ነው ባለፈው ወልዲያ ላይ ከስፖርት ሲወጡ ነው ተማሪው ተገደለው ነው የተባለው ህይወት እየገበርንበት ነው ማለት ነው ስለዚህ መንግስትም ፍቃድ ሲሰጥ ቢያንስ አንጻጽሮ ማየት ማመዛዘን መቻት ያለበት ይመስለኛል ጉዳትና ጥቅሙ 2001 ላይ ፍቃዱ ከወጣ ኡጋንዳ መቼ እንደዘጋች አቶ አደሙ አላቀረብክም በጽሁፍ ውስጥ ምናልባት የኛ ህግ ኡጋንዳ ከዘጋች በኋላ ወጥቶ ይሆን የኛን ገቢ ለመጨመር ሰጋለሁ ግዜውን ብትጠቅስ ደስ ይለኛል ምክንያቱም ከሌላ ሀገር ውዳቂ ሆኖ የምጣሉ ነገሮች ወደኛ ሀገር መጣው እየተራከፉ ስለሆነ ማለት ነው እንደናት ያመኛል ይስማኛል ስለዚህ አሁንም ከፍተኛውን ዋጋ ያስከፈልን ያለው የቤተሰብ አሁን ያሉት በየጎዳና ያሉትን እያየን ነው ይሄ ደግሞ ተጨማሪ ጎዳና የሚወጡትን ልጆች ነው የሚያመጣ ቁጥር ነው እየጨመረ የሚሄደው ማለት ነው ሀገሪቷ መሸከም የማትችለው ስለዚህ እኔ እንደ አልኮል አዋጁ ጊዜ ሰጥተን እየተጓተተ ሄዶ እንትን ከመል አሁንም ዘመቻው የንቅናቄ ዘመቻው ጊዜ ፈጥሮ ከትምህርት ቤትም ሌላውም ማይበረሰብ እጅ ለእጅ ተያይዞ ይሄ የሚቆምበትን ሁኔታ ካልፈጠርን በስተቀር ዋጋ ሊያስከፍለን ይችላል የሚል አስተያየት ለመስጠት እንደዛ አይነት ችግሮች ተጨማሪ ችግር ሆነው
የሚታዩ አካል ችግሮቹ አካል እንዲለብሱም ማሳያናቸው ብዬ አምናለሁና እንደው ቤቲንግን እንደ ስራ ፈጠራ ተወሰደ ተብሎ ቢታሰብ እንኳን ያመጣውን ገቢና የደረሰውን ችግር ብናይ ችግሩ ነው የሚበልጠው። ስለዚህ በዚህ መድረክ በርካታ ጉዳዩ የሚመለከታቸው አካላት ስላሉ አንድ የተወሰኑ 3 ነጥቦችን የመፍትሄ አቅጣጫ ቢሆን ብያስባለሁ። እንደሚታወቀው አዋጅ 1112 በአገራችን የአልኮል ማስታወቂያ ሲከለከል የተወሰኑ ጫጫታዎች ነበሩ። አሁንም ከቅርብ ጊዜ ወዲህ ቤቲንግ ላይ ዘመቻዎች ተከፍተዋል። በቀጥታም ሆነ በተዘዋዋሪ ችግሩን ለማሳየት ማለት ነው። አንዳንድም ኮምፕሌን እያቀረቡ ያሉ አካላት አሉና ከምንም በላይ ሀገር የማዳን ጉዳይ ስለሆነ የሚመለከታቸው አካላት በተለይ ሰፊ ግንዛቤ ቢፈጠር ለራሳቸው ለወጣቶቹም በግለሰብ ደረጃ ድርጅትም ከፍተው ለሚሰሩ አካላት ስፔሻሊ ደግሞ ሶሻል ሚዲያም ላይ መሰል እንቅስቃሴዎች ስላሉ ሰፊ ግንዛቤ ቢፈጠር የበለጠ ችግሩን አሳይቶ የሚመለከታቸው አካላት በመፍትሄው እንዲረባረቡ ሰፊ ግንዛቤ ቢፈጠር ላለው። ሌላኛው የሚመለከታቸው በተለይ በአገራችን ህግ የሚያወጡ አካላት ከምንም በላይ የሚወጡ አዋጆች ትውልድን ታሳቢ ያደረገ ቢሆን ይመረጣል ላለው። በዛሬው መድረክ የተገኙ የሚመለከታቸው አካላት አቋም ቢወስዱበት የዛሬው መድረክ ከውይይት በላይ ሆኖ ለመፍትሄው አቋም ቢወስዱበት መድረክ እንዲሆን ሐሳቤን ለመግለጽ ወዳለሁ። ከዛ ባለፈ የሚዲያ ተቋማት ደግሞ ማህበራዊ ኃላፊነትን ታሳቢ አድርገው ከምንም በላይ ልክ አልኮል የአልኮል ማስታወቂያዎች ተከልክለው ሚዲያ ላይ ለውጥ እንደመጣ ሁሉ ይሄንንም ችግር የበለጠ ግንዛቤ ሰጥተውበት በኃላፊነት ስሜት በማህበራዊ ኃላፊነት ስሜት ሀገርንም የማዳን ጉዳይ ስለሆነ በዛ አግባብ እያንዳንዳችን በኮሚትመንት በንሰራ የበለጠ ችግሩ ላይ ግንዛቤ ፈጥሮ ዘላቂ መፍትሄ ማምጣት ይቻላል ብዬ አስባለሁ። ፈጣሪ ኢትዮጵያና ህዝቦቿን ይባርክልን። የኢትዮጵያ ጣላቶች ድብን ብለው ይፈሩልኝ። ለምሳሌ ዘመናዊ የሆኑ ሆቴሎች ላይ ትልቅ ቦታዎች ላይ ኃላፊነት የሚሰማው ሰው የመግቢያ ካፒታል መጫወቻውን ሳንቲም ከፍተኛ የሆነ በድንም የተገደበ ቢሆን የሚገቡ ሰዎች ቢዝናኑ አቅም ያላቸው ለመዝናናት ብቻ የሚፈልጉ ሰዎች ብቻ ሊሆን ይችላል። ታርጌት ዳይሬክሽን ቅድም ከተባለ ትምህርት ስልጠና ሊሰጣቸው ይገባል የሚለው ትክክል ነው። መማር አለበት። ግን ብንገድበው መነሻ የሆነን ራሱ ህገወጥ አለ። አሁን ራሱ ህገወጥ ሎተሪ በሀገሪቷ ውስጥ የለም፣ ሌላ ቦታ በሌሎቹ ዘርፎች ከቁጥጥር አቅማችን ከፍተኛ የሆነ በመምጣቱ ችግር ስለፈጠረ እንደውም አስተዳደሩን ምንድን ነው ያደረግነው? እኛ የቁጥጥር አካሉ ራሱን ችሎ በአዋጅ ተደራጅቶ የቁጥጥር ስራና ሎተሪ ፈቃድ የሚሰጥ እንዲሆን ነው። ምናልባት ጥናት ገና ረቂቅ ነው። ወደ ስቶካች ፕሬት ማለት በገቢዎች ያቀረበው ጥናት ድራፍት የቀረበበት ሁኔታ ሁሏል። ይህ አካል ጠንካራ ሆኖ መስራት አለበት በሚለው መልክ የሄደበት ነው። ከዚህ አንጻር ነው የሄድንበት። ያለ እኛ የማህበረሰቡ ችግር እኛ እንዴት የማይመለከት የመንግስት ተቋም ነው ይመለከተናል። ወገኖቻችን ናቸው። እኛ ገቢ አይደለም ታርጌታችን፣ ዋና ገቢ አይደለም ገቢ ተብሎ ነው የሚነሳው። ዘመናዊ የሆነ ጨዋታዎችን ማምጣት ሰው እንዲዝናና ማድረግ ኃላፊነት በሚሰማው መልኩ እንዲሄድ ነው የምንፈልገው እንጂ ህብረተሰቡ ላይ ጉዳት በሚያመጣ መልክ ልንሄድ አንፈልግም። ጥያቄውን ብንቶ ይቁም ተብሎ እንኳ ቢደረግ ባለቤት ያስፈልገዋል፣ የሚቆጣጠር ያስፈልገዋል። ህገወጥ ይሄ ብቻ አለ በአሁኑ ሰዓት ያለ ሌሎች ራሳቸው የተለያዩ አይነት ጨዋታዎች አሉ። መረጃ የሚሰሙ ማለት ሌሎች አለም ያሉ ኢትዮጵያ ውስጥ ሄደው ቁጥጥሩ ባለቤት ኖሮት ጠንካራ ማዕቀፍ ኖሮት መስራት አለ። ለዚህ ነው ህጋዊ ሆኖ መካሄድ የሚገባቸው በህጋዊ ቦታ ኃላፊነት በሚሰማው ስርዓት ባለው ወጣቶቻችንን ነጋገር ተረካቢ ጉዳት በማያመጣ ችግር በማያመጣ መልክ ለመዝናኛነት በሚሆን መልክ ማስኬድ አለብን። የኛም ኃላፊነት ሌላው የስራ እድል ፈጠራ ነው የተባለው። እንደ ተቋሙ የስራ እድል ፈጠራ ወለደ አሁንም ግልጽ ነው የስራ እድል ፈጠራ ወለደ። እኛ በሶስት ነው የሎተሪ ስራዎችን የከፋፈልነው። በደንቡ ላይ ደንብ ቁጥር 162/2001 አንቀጽ 6 ላይ ለሎተሪ ከተሰጡት ኃላፊነቶች ውስጥ አንዱ የሎተሪ ስራ ማካሄድ፣ ህገወጥ ሎተሪዎችን መቆጣጠር፣ ህገወጥ ሆኖ ሲገኙ እርምጃ የመውሰድ የመሰረት፣ በሶስተኛ ደረጃ ደግሞ ለሎተሪ ስራ ፈቃድ መስጠት የተሰጠ ኃላፊነት ማለት ነው። ከዛ አንጻር ለምሳሌ የማይነሱ እንደዚህ አሁን ምናልባት ስፖርት ቤቲንግ ከማህበረሰቡ የሚነሱ ብዙ ወጣት ላይ የፈጠሩ ችግሮች አሉ የሚያነሳቸዋል። ጥናቱ ከሰራ ነው አለ ማን ነው በዚህ ጨዋታ ሊዝናና የሚገባው? የት ቦታ ላይ ነው መዝናናት ያለበት? እነማን ናቸው መዝናናት ያለባቸው? እስከ ስንት ሰዓት ነው መደረግ ያለበት የሚለውን ነገር ሁሉ መሰረት ተደርጎ ታይቶ ነው። ስለዚህ አሁንም በቀጣይ
እኔ ማቆም መፍትሄ ነው ወይ የሚለው ላይ እንደ እንዳስተራደው ነው ማቆም መፍትሄ ነው ይላል ስርዓት ባለው መልክ መመራት አለ ኃላፊነት የሚሰማው ሰው መጫወት አለ ስርዓት ባለው መልክ ሊደረግ በብዙ መመሪያዎች ለሌሎች ሀገራት ተሞክሮ ሁሉ ጥናት ደርቦ በህግና ስርዓት እንዲመራ ማለት ነው ከቅርብ ጊዜ ወዲህ ደግሞ ታዳጊዎችና ወጣቶች የሚደርሱ የሚወዱትና በሚሳተፉበት ስፖርት ስም የቁማር ውርድ ንግድ ቤቶችን በመክፈት ታዳጊዎችና ወጣቶች ለትምህርታቸውና ለራሳቸው ትኩረት እንዳይሰጡና በአቋራጭ መክበር አሳሰብን ለማስረጽ የአይምሮአዊና ስነ ልቦናዊ ጫና እንዲፈጠርባቸው በማድረግ ላይ ይገኛል። በአገራችን ኢትዮጵያም የስፖርት ውርድ ከሎተሪ አስተዳደር ከሎተሪ አይነቶች አንዱ ሆኖ የስፖርት ውድድር ሎተሪ በምን ሲያመን በተለይም ካለፉት 2 አመታት ወዲህ በአገሪቱ ዋና ዋና ከተሞች በከፍተኛ ሁኔታ እየተስፋፋና ተግባራዊ እየተደረገ የሚገኝ ሲሆን እስካሁን 46 አወራራጅ ድርጅቶች ህጋዊ ፈቃድ ተሰጥቷቸው በመስራት ላይ መሆናቸውን ከፈቃድ ሰጪ ተቋም የተገኘ መረጃ ያመለክታል። በጉዳዩ ዙሪያ የተካሄዱ በርካታ ጥናቶች እንደሚያሳዩ በዚህ ተግባር በዋናነት የሚሳተፉት እድሜያቸው ከ15 እስከ 35 አመት የሆኑ ታዳጊዎችና ወጣቶች መሆናቸውና ባለው የቁማር ይዘት የተነሳ በአይምሮ ላይ ከሚያሳድሩ የጤና እክል ባሻገር በስነ ልቦና ረገድ ስንፍናን፣ ጭንቀትን፣ ብስጭትን፣ እንቅልፍ ማጣትን፣ ራስን ማጥፋትን የመሳሰሉ ችግሮች የሚያስከትልና ለሱሰኝነት መበራከትም ምክንያት እየሆነ ይገኛል። እንዲሁም በማይበራዊ ዘርፍ ለቤተሰብ መካከል ግጭት በመፍጠር ለትዳር መፍረስና ለቤተሰብ መበተን ምክንያት ከመሆን የዘር በዘለለ በማይበረሰብ መካከልም ስጋት እንዲፈጠር፣ ሰላምና መረጋጋት እንዳይኖር፣ ወንጀል እንዲበራከት በማድረግ በርካታ ጫና እንደሚያሳድር ጥናቶች በግልጽ ያሳያሉ። ቁማር በሚያስከትለው የገንዘብ ኪሳራና የሀብት ብክነት ሳቢያ በግለሰብ በቤተሰብና በማህበረሰብ ደረጃ የኑሮ መዛባትን ከማስከትሉም በላይ እውቀትን፣ ክህሎትን፣ የገበያ አቅምን ማሳደግ የሚቻልበት ጊዜ ላልተገባ ተግባር በማዋል ምርትና ምርታማነትን ውጤታማነት እንዲቀንስ ምክንያት የሚሆንና በተያያዘ የሚፈጠሩ ወንጀሎችን ጨምሮ ድርጊቱ የወንጀል ማስፈጸሚያ መሳሪያ እንዳይሆን ለመከላከልም ሆነ ተጋላጭ የህብረተሰብ ክፍሎችን ለመጠበቅ የሚያስችል የህግ ማዕቀፍ በሀገራችን አለመበጀቱና ትርጉም ያለው የክትትል ቁጥጥር ስራ በአግባቡ እየተሰራ አለመሆኑ ደግሞ ሁኔታውን እጅግ አሳሳቢ ያደርገዋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።